እዚህ ጋር የምትመለከቱት ማለት ነው ዘር ወለድ በሽታ። ይሄ የዱሪንግ ቪያቢሊቲ ቴስት ሲድ ቪያቢሊቲ ቴስት ይደረጋል። ለምን? ለረጅም ጊዜ ስቶሬጅ የተቀመጡትን የማብቀል መጠናቸውን ለማየት በብሎተር ቴስት ቴክኒክ ዘር ይዘራል። በዛ የዘር ወለድ በሽታዎች ይከሰታሉ ማለት ነው። ሲከሰቱ አሁን እዚህ አካባቢ አሁን ይሄ ሰብል ማሽላ ነው። ይህ ማሽላ የዘር ወለድ በሽታ ተከስቷል። ተከስቶ እዚህ የብቅለቱን አፌክት ባደረገ ደረጃ እየታየ ነው። ስለዚህ አሁን ይሄ በሞርፎሎጂካል ከለሩ ሲታይ ነጭና ወደ ጥቁር የሚያደላ አይነት፣ እዚህ ጋር እንደምታየው ይሄ ነጩ እና በጣም ጥቁር ያለ ዲፕ ከለር ያለው ይታያል። ዜን ይሄ አሁን ኮንታሚናንት ነው ወይ ሲድ ቦርን ፓቶጂን ነው ለማለት ሞር በማይክሮስኮፕ ተዘጋጅቶለት በማይክሮስኮፕ ይደረጋል። ፕሪሊሚናሪ ቴስት አሁን ለኤክስፒሪንስድ ለሆነ ፐርሰን ይሄ ዘር ወለድ በሽታ ኮንታሚናንት አይደለም። ለምን? ኮንታሚናንት ቢሆን እንደዚህ በብሎተር ቴስት ላይ እንደዚህም አይበቅልም። ሲጀመር ደግሞ ፔትሪ ዲሹንም ይሸፍናል። እንደዚህ በየከለሩ አይታይም። ሙሉ ፔትሪ ፕሌቱን ይሸፍንና ለማየት ያዳግታል። ኤኒሃው ለማንኛውም ይሄ በሽታ ዘር ወለድ ነው። ዘር ወለድ በሽታ ሆኖ የትኛው ነው ከማሽላ ለማሽላ ሰብል ኢኮኖሚካሊ ኢምፖርታንት የሆነ በሽታ ነው ወይ ለማለት ስፖር ስትራክቸሩን ማየት ስለሚያስፈልገን አሁን ስፖር ስትራክቸሩን በስላይድ አዘጋጅተን በማይክሮስኮፕ እናያለን ማለት ነው።